ሰላም ውድ የፎርቲኖ አካዳሚክስ ቤተሰቦች እንደምን አላችሁ? ሁሉ ሰላም ነው? በጣም ደስ ይላል። ይህ ፎርቲኖ አካዳሚክስ ነው። እኔ ደግሞ ኤርሚያስ አበበ ነኝ from ጂጂጋ ዩኒቨርሲቲ። ያው እንደምታውቁት ፎርቲኖ አካዳሚክስ የፕሪፓራቶሪ እና የዩኒቨርሲቲ ትምህርቶችን ቱቶሪያል እያዘጋጀ የሚያቀርብ ቻናል ነው። ስለዚህ እዚህ ቻናል ተከታታይ ስለሆናችሁ ደስ ይለኛል። ስለተከታተላችሁኝም እጅግ አድርጌ አመሰግናለሁ። ያው ይሄ ቪዲዮ እየተሰራ ያለው በ2012 መገባደጃ ላይ ነውና የሚመጣው አመት 2013 ለሁላችንም ደስ የሚል አመት እንዲሆንልን እየተመኘው ሁላችሁንም መልካም አዲስ አመት ለማለት እወዳለሁ። ያው ለፎርቲኖ አካዳሚክስ ደግሞ አዲስ ከሆናችሁ ሰብስክራይብ ማድረጋችሁን አትርሱ። ምክንያቱም አዳዲስ የሚሰሩ ስራዎች እንዲደርሷችሁ የግድ ሰብስክራይብ ማድረግ ስለሚኖርባችሁ don't forget to subscribe ፎርቲኖ አካዳሚክስ። ዛሬ ይዤላችሁ የቀረብኩት ቱቶሪያል is from the course introduction to economics ወይም freshman economics የሚባለውን ለፍሬሽማን ዩኒቨርሲቲ ተማሪዎች የሚሰጠውን ኮርስ ይሆናል ማለት ነው። በነገራችን ላይ ይሄንን ኮርስ ዩኒቨርሲቲ ፍሬሽማን ተማሪዎችም ይሁኑ ደግሞ ሌሎች ተማሪዎችም ልክ እንደ 11ኛ ክፍል ተማሪዎች ወይም የ12ኛ ክፍል ማትሪክ ተፈታኞች ይሄን ቱቶሪያል መከታተል የምትችሉ ይሆናል የሚል መልእክቴን በዚሁ አስተላልፋለሁ። በነገራችን ላይ ኖቱ የተወሰደው it is from the module prepared by Ministry of Science and Higher Education of Ethiopia የሚኒስትሪ ኦፍ ሳይንስ ኤንድ ሃየር ኤዱኬሽን ኦፍ ኢትዮጵያ ለፍሬሽማን ዩኒቨርሲቲ ተማሪዎች ይሆናል ብሎ ያዘጋጀው ሞጁል ላይ ነው ኖቱን እየወሰድኩኝ የማስተምራችሁ። ስለዚህ this course is supposed to be given for university freshman undergraduate degree students. Anyways ዛሬ ከፍሬሽማን ኢኮኖሚክስ ላይ ቻፕተር 5ን ይዤላችሁ ቀርብ ያለው ቻፕተር 5 is what we call market structure ይባላል። so market structureን የምናስተዋውቅበት ፓርት 1 ቪዲዮ ነው ማለት ነው ለቻፕተር 5። መጀመሪያ ግን ዲቴል ከመግባታችን በፊት ማርኬት ስትራክቸር ምን ማለት ነው የሚለውን ትንሽ ሴንስ ሰጥቻችሁ ለማለፍ ፈልጋለሁ። let us take two examples ሁለት ምሳሌዎችን እንውሰድ። የኤርላይን ቲኬት ሽያጭንና ኮካ ኮላ እንዴት እንደምትገዙ ወይም ማርኬቱ ምን ይመስላል የሚለውን ለማየት እንሞክራለን። ምክንያቱም ማርኬት ስትራክቸር ማለት characteristics of the market ማለት ነው። ነጋዴውና ገዢው የሚጫወቱበት ሜዳ ምን አይነት ነው characteristics ለማለት ተፈልጎ ነው። ሰው ኤርላይን ቲኬት የምትገዙበት የገበያ ሂደት ስንት ሻጭ አለ፣ እንዴት ነው ቲኬቱ የሚሸጠው፣ አገልግሎቱን እንዴት ነው የምትጠቀሙት የሚለውና ኮካ ደግሞ ከሰፈር ላይ ዝም ብላችሁ የምትገዙት አገዛዝ በየሱቁ የሚገኘው ኮካ ኮላ የሁለቱ የማርኬት characteristics ስናስበው ይለያያል አይደል? አዎ። ስለዚህ ለተለያዩ ፕሮዳክቶች ያሉ የማርኬት ስትራክቸር ታይፖችን ነው ማለት ነው ቻፕተር 5 የሚያስተምረን። ሶ ዛሬ የምናደርገው በፓርት 1 ምንድነው አራት ማርኬት ስትራክቸሮች አሉ። ከነዚህ አራት ማርኬት ስትራክቸሮች ደግሞ አራቱን ለመናገር ያክል አንደኛው ፐርፌክት ኮምፒቲቲቭ ማርኬት ይባላል። ሁለተኛው ደግሞ ሞኖፖሊስቲካሊ ኮምፒቲቲቭ ማርኬት ይባላል። ሞኖፖሊ ማርኬት እና መጨረሻ ላይ ኦሊጎፖሊን እናያለን ማለት ነው። ሶ የዛሬው ቱቶሪያል ኮንቴንታችን እዚህ ላይ የሚያጠነጥን ይሆናል ማለት ነው። ከዚህ ቀጥሎ የምንሰራቸው ቱቶሪያሎች ደግሞ በዚህ ቻፕተር ላይ በእያንዳንዱ የማርኬት ስትራክቸር ላይ እንዴት ነው ፊርሙ ወይም ነጋዴው ማርኬቲንግ ዲሲሽኖችን የሚወስደው፣ ፕሮፊቱን እንዴት ነው ማክሲማይዝ የሚያደርገው፣ ሎስ ካለስ እንዴት ነው ሎሱን ሚኒማይዝ የሚያደርገው፣ ቶታሊ ደግሞ ሸት ዳውን አድርጎ እንዴት ከማርኬቱ ይወጣል የሚሉትን አናሊሲሶች በሚቀጥሉት ፓርቶች የምናየው ይሆናል ማለት ነው። ስለዚህ የዛሬው ፓርት በጣም ኢንትረስቲንግ ስለሆነ የትም ሳትሄዱ ተከታተሉኝ። Okay, now in order to introduce you እንደ ኢንትሮዳክሽን ለመግባት ያክል ደግሞ እቺን ነጥብ እናነሳና ወደ አራቱንም የማርኬት ታይፕስ ወይም ታይፕስ ኦፍ ማርኬት ስትራክቸር የሚባሉትን ዲስከስ ወደምናደርግበት ፖይንት እንሄዳለን። ከዛ በፊት ግን ማርኬት ምንድነው? ማርኬት ስትራክቸር ምንድነው? በተለይ ደግሞ the word itself ማርኬት ማለት ምን ማለት ነው? እስቲ አስቡት። when you hear the word ማርኬት የሚለውን ወርድ ስትሰሙ ምን ይመስላችኋል? መርካቶ አለ ለምሳሌ ሁላችንም የምናውቀው። እንደገና ደግሞ እንደነ አማዞን የሚባሉ ደግሞ ኦንላይን የሚያሻሽጡ ኦንላይን መሸጥና መግዛት አሁን ኢትዮጵያ ውስጥም ተጀምሯል። በኢንተርኔት ፕሮዳክቱን ያስቀምጣል ሻጩ፣
ገዢው ደግሞ ዩዚንግ the same ኢንተርኔት ደግሞ እዛው ላይ ያዛል። እዛው ኢንተርኔቱን ተጠቅሞ ክፍያ ይከፍላል። ከዛ የገዛው ፕሮዳክት ቤቱ ድረስ ይመጣለታል። አሁን እነዚህን ሁለት ኮንሴፕቶች መርጅ በማድረግ can you define the word market? ማርኬት ምንድነው? ኦኬ እንደ መርካቶ ቦታ ነው ወይ የግድ ሴለሩና ባየሩ ፊዚካሊ መገናኘት አለባቸው? አዎ it is also possible definition of a market, or else ደግሞ በኢንተርኔትም ቢሆን በዲጂታል ወርልድ ላይም ቢሆን ሴለር እና ባየሩ ፊዚካሊ ሳይገናኙ ኤክስቼንጅ ማድረግ ይችላሉ ገንዘባቸውንና ማቴሪያላቸውን። ኦኬ this is also a kind of market. so ሁለቱም መርጅ ስናደርግ what kind of definition can we get about the market? ማርኬት ምንድነው የሚለውን እንዴት ማግኘት እንችላለን ማለት ነው። so first this chapter discusses how a particular firm makes a decision to achieve its profit maximization objectives. ኦኬ ወደ በኋላ ላይ ወደ ማርኬት ኮንሴፕቱን መለሳለሁ። ግን ይሄ ቻፕተር የሚያተኩረው how a given firm ማለት ሴለር ነው ወይም ፕሮዲዩሰር ነው፣ አምራች ነው፣ ሻጭ ነው። how the seller is making a decision. okay decision in a sense ውሳኔ የሚወስነው እንዴት ሆኖ ነው ማለት ማን ነው የሚወስነው? ዲሲሽን A፣ ዲሲሽን B፣ ዲሲሽን D፣ C እያለ እንዲመርጥ የሚያደርገው የትኞቹ ኮንዲሽኖች ናቸው? ኤን እንዲመርጥ የሚያደርገው ምንድነው? ቢን እንዲመርጥ የሚያደርገው ምንድነው? ይሄ ማርኬት ስትራክቸሩ ነው ይላል። ኦኬ first of all ግን firms or sellers are making decision የሚወስዱት እንቅስቃሴ ወይም ውሳኔዎችን ብዙ ጊዜ የሚያስተላልፉት ምን ለማግኘት ነው? ዋና ዓላማው የሻጩ ምንድነው? always the objective of a seller is profit and it must be maximized. so the objective of any seller is profit maximization. ስለዚህ profit maximization ላይ ለመድረስ ወይም in order to maximize a profit the firms will make different kinds of decisions, and these decisions, the type of decisions that a seller is making depends on the market structure. በሚጫወትበት ሜዳ ላይ ይወሰናል እያንዳንዱ ዲሲሽኑ ማለት ነው። ለምሳሌ እግር ኳስ ቡድን በጣም ቀዝቃዛ ወደሆነ ሀገር ሲሄድ እንዴት አድርጌ ልጫወት? አሁን ለምሳሌ የድሬዳዋ ከነማ ቡድን ተነስቶ ወደ ባህር ዳር ሄዶ ቢጫወት ባህር ዳር በጣም ቀዝቃዛ ነው፣ ድሬዳዋ ደግሞ በጣም ሞቃታማ ነው። ስለዚህ እነዚህ የድሬዳዋ ተጫዋቾች ምንድነው የሚወያዩት? ይሄንን የአየር ሁኔታ በመገንዘብ የሜዳውን ሁኔታ በመገንዘብ የደጋፊውን ሁኔታ በመገንዘብ ጎል ለማግባት ኦብጀክቲቫቸው ማሸነፍ ነው አይደል? ጎል ለማግባት ማድረግ ያለብን አጫዋወት ይሄ ነው ብለው የሚወስኑት it is based on a playground የሚጫወቱበትን ስትራክቸር አውቀውታል። ኦኬ ምን አይነት ሜዳ ምን አይነት አየር ሁኔታ የሚለውን ሁሉ አውቀውታል። so similarly a seller itself ወደ ገበያም ስንመጣ እንደ ሻጭ ምን አይነት ሜዳ ላይ እንደሚጫወት ዙሪያው ላይ ያሉት ሻጮች ምን አይነት እንደሆኑ ማወቅ መቻል አለበት። ኢንቫይሮንመንቱን ማወቅ አለበት። ይሄ ኢንቫይሮንመንቱ is a market structure ማለት ነው። so a firm's decision to achieve this goal, which is profit maximization, is dependent on the type of market in which it operates ማለት ነው። የሚጫወትበት ሜዳ ያ ሜዳ ደግሞ የማርኬት አይነት ይወስነዋል ይላል። ኦኬ to this effect we distinguish between four major types of markets. ስለዚህ ነጋዴዎች ሊጫወቱበት የሚችሉትን ሜዳ በአራት እንከፍለዋለን። ማርኬት ስትራክቸሮች in which sellers operate will be classified or can be classified into four. በነገራችን ላይ የሆነ ነገር ወይም በሆነ ብዛት ይከፈላል ሲባል the first thing that you have to ask is based on what criteria are we classifying this thing? ለምሳሌ የሰው ልጅ በስንት ይከፈላል ብላችሁ ምንም ሳያስብ አንዳንዱ በሁለት ይላል። እንዴት ስትለው በሴት እና ወንድ እንደዛ ልትለኝ የምትችለውማ
ክራይቴሪያው ጾታ ቢሆን ስለዚህ before answering the question ጥያቄውን ከመመለስ በፊት ምን ማድረግ ነበረብህ በምን ክራይቴሪያ ብለ መጠየቅ ነበረብህ በዜግነት ቢሆን አሜሪካዊ ኢትዮጵያዊ ቻይናዊ ያለን ብዙን ከፋፍላለን ስለዚህ የሰው ልጅ በስንት ይከፈላል ሲባል በምን ክራይቴሪያ ብለን መጠየቅ መቻል አለብን ስለዚህ እዚህ ጋርም ስንመጣ markets are classified into 4 ይላል በምን ክራይቴሪያ ብዙ ክራይቴሪያዎች ሊኖሩ ይችላሉ ግን ሜጀር የሚባሉት አንደኛ እዛ ገበያ ላይ ያሉ ሴለሮች ነምበር ሲሆን ሁለተኛ ደግሞ the types of product being involved in the market the third one ደግሞ price and determine ሲያደርጉ እንዴት ነው determine የሚያደርጉት የሚለውም አለ and the fourth one is going to be and it is the freedom of entry and exit market ውስጥ መግባትና መውጣት እንደ ገዢ አዲስ ቢዝነስ መክፈትና መዝጋት እንዴት ነው ቀላል ነው ከባድ ነው የሚለውም አራተኛ ክራይቴሪያችን ነው ማለት ነው so based on these criteria በእነዚህ ክራይቴሪያዎች ላይ ተመርኩዘን we can classify the market structures into 4 በስንት እንከፍለዋለን በአራት እንከፍለዋለን የመጀመሪያው ምንድነው perfectly competitive market ይባላል ያዙት አንድ ሁለተኛውስ monopolistically competitive market ይባላል ኦኬ ሶስተኛውስ oligopolistic market የሚባል አለ and the last one which is not the least monopoly የሚባል ማርኬት አለ ማለት ነው ስለዚህ ማርኬት ስትራክቸር በስንት ይከፈላል ማለት ነው በአራት ይከፈላል ግን በምን ላይ ተመስርተን ነው በአራት የከፈልነው አንደኛ the number of buyers and sellers ሁለተኛ ደግሞ the type of products being involved in the market ሶስተኛ ደግሞ the control over price ሴለሮቹ ፕራይስ ላይ ያላቸው ኮንትሮል እንዴት ነው የሚለውን አይተንም እንደ ሶስተኛ ክራይቴሪያ አራተኛ ክራይቴሪያ ደግሞ freedom of entry and exit into the business or into the market can also be used as a criteria to classify markets ማለት ከዛ በእነዚህ ክራይቴሪያ ተጠቅመን በስንት ከፈል ነው ማለት ነው በአራት ከፈል ነው ማርኬት ስትራክቸርን ማለት ነው right so አንደኛው ምንድነው perfect competition ይባላል ሁለተኛው monopolistic competition ሶስተኛው monopoly አራተኛው oligopolistic ወይ oligopoly market ብለን እንከፍለዋለን ማለት ነው okay now ቅድም የጀመርነው የማርኬት ኮንሰፕት ማርኬት ማለት ምን ማለት ነው የሚለውን እዚህ ጋር ሰመራይዝ አድርገን እናልፋለን ማለት ነው so by definition let's see American Marketing Association የሚባል association ማርኬትን ዲፋይን ያደረገበትን መንገድን ነው markets is the process it is a process you see place ነው ቦታ ነው አላለም process ነው ይሄ process ደግሞ መጨረሻ ዓላማው ኤክስቼንጅ መደራረግ ነው ኤክስቼንጅ የሚደረገው ደግሞ ምንድነው goods services and ideas ናቸው በሻጭና በገዢ መካከል ኤክስቼንጅ ይኖራል ግን ከዛ በፊት ፕሮሰሱ ምንድነው planning and executing ማቀድና መፈጸም ምንን the conception ማለት መጸነስን ሐሳብን መጸነስን የጸነስነውን ያንን ሐሳብ እና product or service or idea ደግሞ ለመሸጥ ዋጋ እናወጣለን pricing and then ዋጋ ካወጣን በኋላ we have to promote it ማስተዋወቅ አለብን in order to reach the consumers ከዛ በኋላ distribute እናደርገዋለን ማለት ነው በዛ የተነሳ ምን ይከሰታል ማለት ነው we are creating exchanges ማለት ነው exchange ማለት the buyers are giving up money and the sellers are giving up the product or the service or the ideas ማለት and it will satisfy individual and organizational objectives ይሳካሉ ሴለሩም እንደግሉ ኦብጀክቲቭ ፕሮፊት ማክሲማይዜሽን ይሳካለታል ባየሩ ደግሞ ኮንሰምፕሽን ዩቲሊቲ ማክሲማይዜሽን ኮነም ወደዛው ሂደት ይሄድና ይሳካለታል ብቻ ዞሮ ኤክስቼንጅ በተፈጸመ ቁጥር there will be satisfaction of individuals ማለት ነው so individuals objective satisfy ይሆናል ማለት ነው so market can be described as a place ማለት እንችላለን እንደ ቦታ እንደ መርካቶ ዲጂታል ስፔስ ማለት እንችላለን እንደ አማዞን by which goods and services and ideas are exchanged በዚህ ስፔር ላይ ተጠቅመን
ጉድስ ፕሮዳክት ማለት ነው which is tangible የሆነ ምርት ሰርቪስ ደግሞ intangible የሆነ ምርት አይዲያ ደግሞ ያው ይታወቃል ኤክስቼንጅ እንለዋወጣለን in order to satisfy consumer need as well as the objective of the seller which is profit maximization ስለዚህ በሁለት መንገድ ማርኬትን መመልከት እንችላለን the first one is digital marketing ብለን ማየት እንችላለን which is digital space and we can also see the concept of market physical market ብለንም ማየት እንችላለን digital market ሲባል ልክ እንደ አሁን ኢትዮጵያ ላይም ተጀምሯል በኦንላይን የምትገዙትን ነገር ትሞላላችሁ ከዛ በኦንላይን ትከፍላላችሁ then እቤት ድረስ ይዘውላችሁ ይመጣሉ this is digital marketing ነው አማዞንም የሚሰራው እንደዚህ ነው አሊባባ የሚባለው የቻይና ካምፓኒ መታቁት ከሆነ እንደዛ ነው አሊባባም የሚሰራው ኦንላይን ሻጮቹን ታነጋግራላችሁ ኦንላይን ትከፍላላችሁ ኦንላይን ታዛላችሁ then ያመጡላችኋል ቤታችሁ ድረስ ይመጣል ማለት ነው ፕሮዳክቱ ሰው እዚህ ማርኬት ላይ in digital market ባየሩና ሴለሩ በአካል የመገናኘት ግዴታ የለባቸውም ለዛ ነው ቦታ ያልተባለው እንደ መርካቶ ሄደ ወይም ሄደሽ በአካል አይደለም ሻጩን መታገኙ በኢንተርኔት ልታገኙት ትችላላችሁ ማለት so digital marketing is the marketing of products or services using digital technologies like the internet okay physical market ላይ ስንመጣ ግን it is a setup where buyers can physically meet አያችሁ በአካል ባየሮቹ ሴለሮቹን ያገኛሉ and purchase a desired merchandise ማለት ፕሮዳክት ወይ ምርት ነው መግዛት ይፈልጋችሁት ነገር ማለት ነው from them and you have to pay money physically ማለት ነው ገንዘብ ተሸክመ ወይም ተሸክመሽ ሄደሽ ገዢው ሻጩን አግኝታችሁ በአካል እቃችሁን ራሳችሁ ይዛችሁ ትመጣላችሁ and this is a physical sense of defining market ማለት ነው አሁን let us now characterize the four types of market structureዎችን characterize የምናደርግበት እርስ በርስ ያላቸውን መመሳሰልና መለያየት የምናይበት ፓርት ላይ እንግባ so መጀመሪያ characteristics ማለት ምን ማለት ነው when we say characteristics መረዳት ያለብን ሴንስ ምንድነው የሆነ ቃልን ስትሰሙ ወይም የሆነን ስም ስትሰሙ what should be the image coming into your mind imagine የምታደርጉት ኢሜጅ ምን መሆን አለበት ለምሳሌ የሩጫ ትራክ ቢባል አትሌቶች የሚሮጡበት የስቴዲየም የሩጫው ትራክ ቢባል አይምሮዎች ውስጥ immediately የሩጫው ሜዳ ክሬት ያደርጋል ወይም ቪዥዋላይዝ እናደርገዋለን ኦሬልስ ለምሳሌ ባራክ ኦባማ ብል immediately አይምሮዎች ውስጥ ባራክ ኦባማ ኢሜጅን ያመጣዋል ማይንዳችሁ ስለዚህ characteristics ማለት የዛ ነገር መገለጫ ማለት ቶሎ ማይንዳችሁ ሊመጣ የሚገባ ኢሜጅ ማለት ነው so when we say perfectly competitive market ስንል characteristics ምንድነው monopolistic competition ስንል characteristics ምንድነው ወይ ምንድናቸው monopoly ስንል characteristicsዎቹ እነማን ናቸው oligopoly market ስንል characteristicsዎቹ እነማን ናቸው የሚለውን in detail ወደምናይበት ፓርት ነው እየገባን ያለ ነው ማለት ነው so let's begin by perfectly competitive markeትን በማየት እንጀምር Perfect competition is a market structure characterized by a complete absence of rivalry among individual firms. It means that there is a competition between sellers. በሻጮቹ መሃል ውድድር አለ ማለት ነው ግን ውድድሩ ሪቫይለሪ አይደለም ኦኬ የጠላትነት አይደለም አሸናፊና ተሸናፊ ያለው አይደለም rivalry in a sense that there must be fight አይነት ነገር አይደለም ወይም competition አለ የምንለውን ተውና the competition that we have here is a complete absence of rivalry among individual firms there is no fight okay ደንበኛ ለመሳብ የሚደረግ ፋይት የለም ማለት ነው okay
ሰው በምን ምክንያት ነው ይሄ ሊሆን የቻለው የሚለውን ስንመልስ ወደ ካራክተሪስቲክሱ እንሄዳለን ማለት ነው። So the characteristics of perfectly competitive market. Now, large number of sellers and buyers. የመጀመሪያው major characteristics of perfect competitive market is that large number of sellers and buyers. በጣም ብዙ የሆኑ sellers እና buyers አሉ። አንደኛው criteria ነው። አንደኛው characteristics ነው. And the second characteristics is homogeneous product, which means that this large number of sellers are selling homogeneous product. homogeneous product ነው የሚሸጡት። homogeneous ማለት identical ማለት ነው። identical ማለት ደግሞ exactly the same የሆነ ማለት ነው። ምንም ልዩነት የለውም። seller number 1 and seller number 2 and seller number 3 የሚሸጡት product exactly copy and paste ነው። በምንም አይለያይም ማለት ነው። that's why we say homogeneous ነው identical ነው የምንለው ከዛ አንፃር ነው። ስለዚህ ሁሉም ሻጭ ለምሳሌ እንደ ኤግዛምፕል የፐርፌክት ኮምፒቲቲቭ ማርኬትን ብንወስድ የግብርና ምርቶችን ለምሳሌ የቲማቲምን ብናይ የድንችን ብናይ የወተት ገበያ ወተት በማንም ይሸጥ በማንም ወተት ነው exactly the same ቲማቲም ገበያም ልገዙ ይላችሁ ቲማቲም ካያችሁ exactly the same ቲማቲም ድንችም እንደዛው so agricultural products are an example of a perfect competitive market so we have homogeneous product አለን ማለት homogeneous ስንል አስምሩበት exactly the same identical የሆነ ማለታችን identical twin ሲባል ሰምታችሁ ይላ identical twin ማለት መንትዮቹ ልዩነት አላቸው የላቸውም copy and paste ናቸው so እንደዛ understand ልታረጉት ያስፈልጋል ማለት ነው and the third characteristics of a perfect competitive market is perfect mobility of factors of production first of all factors of production ማለት ምን ማለት ነው factors of production are inputs for production ማለት ነው ለፕሮዳክሽን ሴለሩ ወይም ፕሮዲዩሰሩ የሚጠቀማቸው ኢንፑቶች አንዱና ዋነኛው ሰራተኛ ነው ሰራተኛ ካንዱ ሴለር ወይም ካንዱ ፕሮዲዩሰር ፍሪሊ ያለ ምንም ጫና ያለ ገደብ መንቀሳቀስ ይችላል የፈለገበት ቦታ ሄዶ መስራት ይችላል ማለት ነው ኦኬ so factors of production are free to move from one seller to another seller የሚለውን እዚህ ጋር እናስቀምጣለን it is also the basic characteristics of perfectly competitive market the other one is freedom of entry and exit ኢንተር ለማድረግ ማርኬቱንም ኤግዚት ለማድረግ ማርኬቱንም ፍሪደም አለ ይሄ ማለት ፊዚካሊ ሄደን ገበያውስ ገብተን የመውጣት ሙሉ መብት አለን እየተባለ ሳይሆን here the concept is እዚህ ቢዝነስ ውስጥ ለመግባት በጣም ቀላል ነው እንደ ሻጭ and also as a seller በቃኝ ቢዝነስ አልፈልገውም ብሎ ዘግቶ መውጣትም በጣም ኢዚ ነው ኦኬ ወተት ሻጭ መሆን በጣም ቀላል ነው ቶሎ መዝጋትም ይቻላል ቴሌን የሚያክል ነገር ከፍታችሁ ግን ለምሳሌ እንደ ባለ 5 ኮከብ ሆቴል መክፈት ከባድ ስለሆነ ኢንትሪ ከባድ ነው እንላለን ለመውጣትም ዝም ብሎ ባንዴ ወደቱን ጨርሶ እንደሚወጣው ሆቴሉን ትቷዩ ወጣም ብዙ መከራ አለ እሱን ለመሸጥ ስለዚህ ኤግዚትም ዲፊካልት ነው ይባላል በዚህ ሁኔታ ላይ but when we come to the perfect competitive market ላይ ስንመጣ ግን ኢንትሪው ኤግዚቱም በጣም ቀላል ነው ይላል as a characteristics የሚወስደው ማለት ነው okay and the last one is perfect knowledge about the market condition ይሄ ማለት ገዢና ሻጮቹ PhD እና ማስተርስ ሊኖራቸው ይገባል ዲግሪ ሊኖራቸው ይገባል ማለት አይደለም but it means that the buyers and the sellers do have a perfect knowledge about the marketing conditions for example the buyers do have a perfect knowledge about the price of the product የስታንዳርዱን የሚገዙትን ስታንዳርድ ያውቁታል ስለዚህ ስለ ምርቱ ሙሉ ኢንፎርሜሽን አላቸው መሸዋወድ ብሎ ነገር የለም ማለት ነው so ኖሌጅ ሁሉ አለ ኖሌጅ in a sense that ማርኬት ኮንዲሽኖችን ለዛ ፕሮዳክት ያለውን ነገር በሙሉ ባየሩም ሴለሩም አለው ማለት ነው በነገራችን ላይ
ፐርፌክት ኮምፒቲቲቭ ማርኬት ሪል ወርልድ ላይ የለም። it doesn't exist in real world። ታዲያ ሪል ወርልድ ላይ የሌለ ነገር ለምንድን ነው የምታስተምሩን የምትሉ ከሆነ መልሱ የሚሆነው as an economist you have to study the current situation of the market። መሬት ላይ ያለውን አሁን ያለውን ማርኬት ታጠኑና ያ ማርኬት ወዴት እንዲሄድ ነው የምንፈልገው። እንደ ባለሙያ መሬት ላይ ያለው የምናየው ማርኬት ፐርፌክት ኮምፒቲቲቭ እንዲሆን እንፈልጋለን። ስለዚህ ስለ ፐርፌክት ኮምፒቲቲቭ ኖሌጁ ካላችሁ ያለውን ማርኬት ወደ ፐርፌክት ኮምፒቲቲቭ ለማምጣት እንደ ማይልስቶን ወይንም እንደ ስታንዳርድ ያገለግለናል። ወደዛ አፕሮች ለማድረግ ያሉትን ማርኬቶች እንደ ክራይቴሪያ ያገለግለናል፣ እንደ መለኪያ ያገለግላል ማለት ነው። ስለዚህ ፐርፌክት ኮምፒቲቲቭ ማርኬት is an ideal one የሚፈልገው እሱ ነው። ስለዚህ ካራክተሪስቲክሱን ካወቃችሁ በኋላ መሬት ላይ ያሉትን ማርኬቶች አሁን ያሉትን ማርኬቶች በማጥናት ወደዚህ አፕሮች እንዲያደርጉ የተለያዩ አክቲቪቲዎችን በማሟላት ወደ ፐርፌክት ኮምፒቲሽን እንድንገባ መስመር ማበጀት እንችላለን በስተዲ ማለት ነው። ስለዚህ ለዛ ነው የምንማረው። most of the time ኢኮኖሚክስ ስትማሩ ቲዮሪው ሪል ወርልድ ላይ የለም፣ ግን ያንን ሪል ወርልድ ወደ ቲዮሪው ለማምጣት እንደ ባለሙያ ተሰራላችሁ ማለት ነው። አሁን ደግሞ እስቲ ማርኬቱን in terms of demanded supply በሚለው ከርቭ ዲቴል ወደምናይበት ፓርት እንሂድ። okay so from this assumption a single producer under perfect competitive markets is a price taker። okay በዚህ ገበያ ውስጥ ያሉ ሴለሮች በሙሉ ኢንዲቪጁዋሊ ሁሉም ፕራይስ ቴከሮች ናቸው ከተባለ the question that you have to ask is price taker ማለት ምን ማለት ነው? ኦኬ ከምን ጋር እናወዳድረው? ፕራይስ ቴከር ካልሆነ ምንድነው የሚሆነው? ፕራይስ ሜከር ይሆናል። ስለዚህ ፕራይስ ሜከር ማለት determine you are able to determine the price of your product። የምትሸጡትን ዕቃ ዋጋ የመወሰን መብትና አቅሙ አላችሁ። if you are price taker ከሆናችሁ ደግሞ የሆነ አካል ነው ፕራይሱን ዲተርማይን የሚያደርገው። as a seller and as a buyer your only option is to accept that price። ያላችሁ አማራጭ በቃ ፕራይስ ቴከር ከሆናችሁ በሆነ ኢንቲቲ የተወሰነውን ዋጋ ተቀብሎ ማስተናገድና የራሳችሁን ምርት በዛው ዋጋ መሸጥ ነው ማለት ነው። ያ ኢንቲቲ ማን ነው? who determines the price? ፕራይሱን የሚወስንልን ማን ነው ታዲያ? መንግስት ነው? አይደለም። እና ማን ነው? ትንሽ ዲስከስ እቺን አንድ ሁለት ዲስከሽን ካረኩ በኋላ ማን ዲተርማይን እንደሚያደርግ ወደሚያሳየው ግራፍ ወስዳችኋለሁ። that is at a market price። በማርኬት ፕራይስ ማለት ገበያው በወሰነው ዋጋ the firm can supply whatever quantity it would like to sell። እቺንም ቀጥሎ ዲስከስ አደርጋታለሁ። ግን ምን ለማለት ነች? አንዴ ዋጋው ከተወሰነ በኋላ ፊርሙ ወይም ሻጩ የፈለገውን አማውንት ማቅረብ ይችላል። ይሄ የሚያቀርበው አማውንት ግን ፕራይስን አፌክት አያደርግም። ኢንዲቪጁዋል ሴለር የፈለገውን አማውንት ቢቀንስም ኳንቲቲ ቢጨምርም ፕራይስን አፌክት አያደርግም። ስለዚህ የፈለገውን ኳንቲቲ ቢያቀርብም በሙሉ ያቀርበው ይሸጣል በነገራችን ላይ። ኦኬ whatever quantity the seller wants to sell he or she can sell it out። ሁሉም ይሸጣል። ስለዚህ ስትፈልግ አንድ ሳይፈልግ ሁለት መጨመር መቀነስም ይችላል። ግን አንደርላይን ማድረግ ያለብን ወርድ ምንድነው? ፊርሙ cannot affect the market price። አንድ የተወሰነውን ዋጋ ኳንቲቲ በመቀያየር ቻፕተር 2 ላይ ታስታውሳላችሁ። ሰፕላይ ከርቭ upward sloping ነበር አይደል? so supply curve ግራፉን ካስታወሳችሁ y axis ላይ price x axis ላይ quantity supplied and the curve itself supply እንደሚባላየን ከዛ በዛ curve relationship ስናይ price በጨመረ ቁጥር quantity demanded እንደሚጨምር እና ሪሌሽንሺፓቸው ዳይሬክት እንደሆነ አይተን ነበር። quantity demanded ከቀነሰ price እንደሚቀንስ አይተን ነበር። quantity supplied ከጨመረ ፕራይሱም እንደሚጨምር አይተናል። ስለዚህ ኳንቲቲ ሰፕላይድ እና ፕራይስ መካከል ያለው ሪሌሽንሺፕ ዳይሬክት እንደነበር አይተናል። ስለዚህ ሴለሩ ኳንቲቲ በመጨመርና በመቀነስ ዋጋውን መቆጣጠር ይችላል።
ዋጋውን ደግሞ የመወሰን መብት ካለው ደግሞ ዋጋውን በመቀነስና በመጨመር ኳንቲቲውን ዲተርማይን ማድረግ ይችላል። እዚህ ጋር ግን የፈለግከውን ኳንቲቲ አውጥተህ መሸጥ ትችላለህ፣ ግን ፕራይሱን አፌክት ማድረግ አትችልም ነው። ኦኬ ሃው የሚለውን ቀጥሎ በግራፍ ምን ይሆናል እና አሁንም ዲስከስ ለማድረግ once the price of the product is determined in the market በገበያ ውስጥ ዋጋው ከተወሰነ ድረስ የዛ ፕሮዳክት the producer takes the price በቃ አምራቹ ወይም ሻጩ ያን ፕራይስ ይቀበላል፣ አለቀ እንዳለ ማለት ነው። as given መጨመር መቀነስ አይችልም። ኦኬ መቀነስ ይችላል actually ግን ለምን ይቀንሳል? ገበያ ለመሳብ ይቀንሳል የምትሉኝ ከሆነ ልሽጥ ብሎ ያወጣው ነገር በሙሉ እየተሸጠለት የምን ገበያ መሳብ ብሎ ኮንሴፕት ይመጣል። ልጨምር ካለ ትንሽዬ ሳንቲም ከጨመረ በሙሉ ገዢዎቹን ያጣል፣ ምክንያቱም ከሱ የረከሰ ከጎኑ አለ ማለት ነው በማርኬት ዋጋ የሚሸጥ። ስለዚህ ፕራይስ መቀነስም መጨመርም አያስፈልግም፣ ያለውን የማርኬት ፕራይስ as given ይቀበለዋል ማለት ነው። ኦኬ hence the demand curve እቺ በጣም ኢምፖርታንት ነች። አሁን the demand curve of the firm አይደለም እያለን ያለ ነው እዚህ ጋር አንብቡት። hence the demand curve that the firm faces ነው ፌስ የሚያደርገው ከማን ነው ፌስ የሚያደርገው? ዲማንድ እንደምታውቁት ከከስተመር ወይም ከባየር ሳይድ የሚመጣ ነው አይደል? ስለዚህ በዚህ ማርኬት ውስጥ ከባየር ሳይድ የሚመጣው ዲማንድ ከርቭ ለኢንዲቪጁዋል ሴለሩ እንደተለመደው አይነት ዳውንዋርድ ስሎፒንግ ዲማንድ ከርቭ አይደለም። it is horizontal ነው ዲማንድ ከርቭ። ምንም አይነት ኳንቲቲውን ቢቀያየር ፕራይሱ አይቀየርም ማለት ነው። ለማንኛውም እሱን ዲቴል ለማብራራት let's discuss individual in market demand curves። እዚህ ጋር ሁለት ግራፎች አሉ። አንደኛው ግራፍ ይሄኛው ግራፍ የሚያመለክተን ስለ ገበያው ነው ማለት ሁሉም ሴለር እና ሁሉም ባየርን ይመለከታል። እዚህ ጋር ስንመጣ ግን only አንድ ሴለርን ብቻ ይመለከታል። ባየሩ ሁሉ እንዳለ ሆኖ ማለት ነው። ግን ይሄ ስለ አንድ ሴለር ነው፣ ይሄ ደግሞ ስለ ጠቅላላ ሴለሮችና ባየሮች ነው። so let's begin። ገበያው ላይ ያሉ ገዢዎች በሙሉ የዛች ፕሮዳክት ገዢ የሆኑት let's say የቲማቲም ሊሆን ይችላል። ዲማንድ ከርቫቸው ይሄ ነው። this is a demand curve። ፕራይስ ሲቀንስ ኳንቲቲ ዲማንድድ የሚጨምርበት፣ ፕራይስ ደግሞ ሲጨምር ኳንቲቲ ዲማንድድ የሚቀንስበት ከርቭ ነው። this curve indicates that the relationship between price and quantity demanded is negative or indirectly or inversely related። ከዛ ደግሞ ከሴለሮቹ ሳይድ ይሄኛው ሰፕላይ ከርቭ አለ። this is a supply curve። ሰፕላይ ከርቭ ደግሞ በፕራይስ እና ኳንቲቲ ሰፕላይ ላይ ፖዚቲቭ ሪሌሽንሺፕ ያሳያል upward sloping ስለሆነ። ስለዚህ ፕራይስ ሲጨምር ኳንቲቲ ሰፕላይ ይጨምራል፣ ፕራይስ ሲቀንስ ኳንቲቲ ሰፕላይ ይቀንሳል። ከዛ በሁለቱ የማርኬት ጠቅላላ ባየሩ ዲማንድ እና የጠቅላላ ሴለሩ ሰፕላይ ኢንተርሴክት የሚያደርግበት ቦታ we call it ኢኩሊብሪየም እንለዋለን። ማርኬት ኢኩሊብሪየም እዚህ ጋር ተከሰተ። በዚህ ማርኬት ኢኩሊብሪየም ምክንያት ደግሞ ምን ይወሰናል ማለት ነው? የዚህ ምርት የአንዷ ዩኒት ዋጋ ተወሰነ ማለት ነው። this is equilibrium price። ስለዚህ ቅድም የጠየቅኳችሁ ጥያቄ በፐርፌክት ኮምፒቲቲቭ ማርኬት ጊዜ ማን ነው ዋጋ የሚወስነው ብለን ስናስብ ማን ነው የሚወስነው ማለት ነው? ማርኬቱ ነው። ማርኬቱ የሚባለው ደግሞ ሻጮቹና ገዢዎቹ በጠቅላላ ባላቸው ኔጎሺዬሽን የሚወሰን ሆኖ ከዛ ማርኬቱ ከወሰነ በኋላ ይሄንን ዋጋ ይሄ ኢንዲቪጁዋል የምንለው ፊርም ቀጥታ እቺን ዋጋ ይቀበላል ማለት ነው። ስለዚህ የሱ ፕራይስ PE ናት the equilibrium price of the market ነው የምትሆነው ማለት ነው። ኦኬ ከዛስ በኋላ ለምሳሌ ምን አይነት ዲማንድ ከርቭ ነው ታዲያ ከኮንሱመሮቹ ይሄ ኢንዲቪጁዋል ፊርም ፌስ የሚያደርገው የሚለውን ለመስራት ይሄ ፊርም ለብቻው individually if he wants to sell quantity 1 የሚያክል ነው መሸጠው ካለ የሚያገኘው ዋጋ የገበያውን ነው። አይ 2 ነው መሸጠው ሲል አሁንም የሚያገኘው ዋጋ ድሮ ቢሆን ኑሮ በኳንቲቲ ዲማንድ ህግ በሎው ኦፍ ዲማንድ ህግ መሰረት ኳንቲቲ እየጨመረ ኳንቲቲው ሲጨምር ፕራይስ ምን መሆን ነበረበት? ፕራይሱ እየቀነሰ ነው የሚሄደው አይደለ ገበያ ለመሳብ። ግን አሁንም ኳንቲቲው ሲጨምር ምንም ፕራይስ ሳይጨምር ይሸጣል። አሁን ኳንቲቲ ሲጨምር ምንም ፕራይስ ሳይጨምር ይሸጣል።
አሁን ኳንቲቲ ሲጨምር again ምንም ፕራይስ ሳይጨምር በፒኢ ይሸጣል and also deciding to sell it in Q5 ሲሸጥ ለመሸጥ ያቀረበው ነገር በሙሉ የሚሸጠው በፒኢ ላይ ነው የሚቀር ነገር የለውም ሲጀመር ስለዚህ እነዚህን ፕራይሶችና ኳንቲቲዎችን ስናገናኝ ይሄ ፊርም እዚህ ጋር ያለው ፊርም ግለሰብ ማለት ነው አንድ ሻጭ ፌስ የሚያደርገውን ከከስተመር ሳይድ ፌስ የሚያደርገውን ዲማንድ ከርቭ እናገኛለን ማለት ነው እነዚህን ፖይንቶች ስናገናኝ so this is the demand curve that individual firms are facing okay በቃ ከገበያው የሚቀርብላቸው የዲማንድ ከርቭ ይሄ ነው ስለዚህ እነሱ ይሄንንም መረጡ whatever the quantity that this firm chooses to sell will not affect the price priceውን affect ማድረግ አይችልም ማለት ነው ኦኬ በነገራችን ላይ እዚህ ጋር ሌላ በጣም ኢምፖርታንት የሆነ ሐሳብ ምንድነው አንድ ኩምታል ልሽጥ ካለ ምን ያህል ገቢ ያገኛል what is the total revenue እዚህ ጋር ነው የምሸጠው ካለ ሬቬኒውን ለማግኘት የሸጠው አማውንትን በዋጋው ማባዛት ሁለት ነው የምሸጠው ሲል ሁለት ሲባዛ በፕራይስ ሶስት ነው የምሸጠው ካለ ሶስት ሲባዛ በፕራይስ ስለዚህ አንድ ሲሸጥ ፒኢ ነው የሚያገኘው ማለት ነው ስለዚህ እቺ ፒኢ የያንዳንዷ ዩኒት ሽያጭ ገቢ ናት ለምሳሌ ኪው1 ከሆነ ፒኢ ነው ኪው2 2 ፒኢ 2 ፒኢ ነው የሚያገኘው ኪው3 3 ፒኢ ያገኛል ማለት ነው ገቢ ሰው እንደምታስታውሱት ደግሞ additional revenue ከዜሮ እዚህ ጋር ስንሸጥ additional revenue that we get from selling additional unit of output is called marginal revenue አይደል ከአንድ ወደ ሁለት ስትሄዱ ተጨማሪ ገቢያችሁ ማለት marginal revenue ነው ተጨማሪ በመሸጣችሁ ያገኛችሁ ተጨማሪ ገቢ marginal revenue ነው ከዜሮ ወደ አንድ እስቲ ፒኢ ያገኛችሁ እዚህ ጋር ፒኢ አግኝታችኋል ከዚህ ወደዚህ ስትጨምሩ አሁንም ፒኢ ነው የምትጨምሩበት እዚህ ላይም ፒኢ ነው ስለዚህ ይሄ በሙሉ እንዳለ ሬክታንግሉ በሙሉ እዚህ ውስጥ ያሉት ፒኢ ናቸው ኪው5 ላይ ልሽጥ ካልክ ምን ያህል ነው ገቢ 5 ፒኢ ይሆናል 1 2 3 4 5 ፒኢ which means 5 times p ማለት ነው የዚህ ሬክታንግል ኤሪያ በሙሉ ይሆናል ማለት ቶታል ሬቬኒው ማርጂናል ሬቬኒው ማለት ደግሞ ለያንዳንዱ አንድ ዩኒት ኦፍ the product that you are selling you are getting PE ስለዚህ PE በፐርፌክት ኮምፒቲቲቭ ጊዜ ለዚህ ፊርም ፕራይስ ብቻ ሳትሆን ማርጂናል ሬቬኒው ናች ማለት ነው ስለዚህ ማርጂናል ሬቬኒው ይሄ ዲማንድ ከርቭም ይሆናል እንደገና ማርጂናል ሬቬኒው ኦፍ the ፊርም ሊሆን ይችላል እንደገና 5ን ሲካፈል ለፒም ለ5 ስታደርጉት ፒኢን ታገኛላችሁ ስለዚህ አቨሬጅ ሬቬኒውም ፒኢ ነው ማለት ነው አሁን እዚህ ጋር እዚህ የዲማንዱ ድረስ ዲስከስ ያደረኩትን አንደርስታንድ ካደረጋችሁ በቂ ነው ከዛ በኋላ ዲስከስ ያደረኩት የሚያወዛግባችሁ ከሆነ ተውት ምክንያቱም በፓርት 2 ቱቶሪያል ላይ ዲቴል የምንመጣበት ስለሚሆን ዋናው ነገር እናንተ ፊርሙ ፌስ የሚያደርገው ዲማንድ ከርቭ ሆሪዞንታል እንዴት እንደሆነ ኤክስፕሌን እስካረኩት ድረስ አንደርስታንድ አድርጉ ግን ሞር ደግሞ ሰፋ ያለ ዕውቀቱ እንዲኖራችሁ ደግሞ ምን ማወቅ አለባችሁ ማለት ነው እቺ ፒኢ እያንዳንዷ ሽያጭ ላይ የምትገኝ ገቢ ነች ያ እያንዳንዱ ሽያጭ ላይ የሚገኝ ገቢ ደግሞ ማርጂናል ሬቬኒው ይባላል ስለዚህ እቺ ላይን ዲማንድ ከርቭ ብቻ ሳትሆን ማርጂናል ሬቬኒውም ትሆናለች okay so marginal revenue ከፒኢ ጋር ለፊርሙ እኩል ነው under perfect competitive market average revenue ማለት ደግሞ total revenue ለኳንቲቲ ስናካፍል የምናገኘው ሁሌም ፒኢ ነው የምናገኘው ስለዚህ እቺ ላይን ፕራይስም ትሆናለች ዲማንድም ትሆናለች and also it can be marginal revenue ይሆናል it can also be average revenue ባጭሩ price marginal revenue እና average revenue are equal for a perfect competitive market for an individual firm የሚለውንም በዚህ አጋጣሚ ይዛችሁ ብታልፉ ደስ ይለኛል ማለት ነው okay now let us discuss the monopoly market structure monopoly ላይ ደረስን ማለት ነው mono የሚለው ቃሉ ራሱ the name itself indicates you that mono is one right so you can guess monopoly ምን እንደሆነ guess ማድረግ ትችላላችሁ so monopoly exists when a single
ሲንግል የተባለው ሞኖ አንድ ነው፣ አንድ ሻጭ ነው ያለው። ኦኬ that seller is selling a product which do not have any close substitute የለውም። ያቺን ምርት the only place that he can get that product is from that seller only ሌላ ቦታ ማትገኝ ናት። ለምሳሌ እስቲ በኢትዮጵያ ደረጃ ስንወስድ ቴሌኮሙኒኬሽን ከኢትዮ ቴሌኮም ውጪ የሚሰጣለ ሰርቪስ የለም። ስለዚህ ኢትዮ ቴሌኮም ሞኖፖሊ ነው ማለት ነው። አየር መንገድስ ከአንድ ሀገር ወደ አንድ ሀገር በፕሌን ሄዳለሁ ብለን ብናስብ አማራጮች አሉን? የለም። በቃ ቴሌ ይሄ 5 ብር ካርድ ነው ካለ 25 ብር መክፈል ነው። ቀንስልኝ ጨምርልኝ ዋጋ ድርድር የለም። ይሄ 10 ብር ካርድ ነው ከተባለ መግዛት ነው በ10 ብር። ከአዲስ አበባ እስከ ጅጅጋ ዋጋው 3000 ብር ነው ካለ ኤርፖርት መደራደር የለም፣ አማራጭ የለም። because the monopoly is a price taker ብቻውን ነው ማለት ነው። ሶ እነዚህ ኤርላይኖች፣ መብራት ኃይል፣ የባቡር አገልግሎት ኢትዮጵያ ውስጥ እነዚህ የሞኖፖሊ ኤግዛምፕል አድርጋችሁ መውሰድ ትችላላችሁ። ከዛ ዲቴል ካራክተሪስቲክሱን ለማየት in monopoly market structure we have one seller which is a single seller ግን የሚሸጥልን ፕሮዳክት ምንድነው? and the product that the seller is selling is a product which do not have any close substitute, no close substitute ወይም ዩኒክ ፕሮዳክት ብለን መውሰድ እንችላለን። ዩኒክ ማንንም አይመስልም እሱ የሚሸጠውን ፕሮዳክት ሌላ ቦታ ማግኘት አንችልም። ሌላው ሶስተኛ ካራክተሪስቲክሱ ደግሞ ፕራይስ ሜከር ነው። እዚህ ጋር ዋጋ የሚወስነው የምርቱን ማን ነው ፕራይሱን ዲተርማይን የሚያደርገው? ፐርፌክት ኮምፒቲቲቭ ጊዜ ማርኬት ሜካኒዝም ነበር አይደል? ገበያው ነበር የሚወስነው። but at this moment the price is determined by the monopoly, the seller itself. ሻጩ ነው ዋጋ የሚወስነው። ገዢው ምንድነው? ፕራይስ ቴከር ነው። ሻጩስ ፕራይስ ሜከር ነው ማለት ነው in this case። ገብቷችኋል? ስለዚህ ፕራይስ ሜከር ከሆነ ፕራይሱን በተለያየ የቀያየረ ኳንቲቲ መሸጥ የሚፈልገውን ኳንቲቲ መቀነስና መጨመር ይችላል ማለት ነው ሞኖፖሊ። ስለዚህ ፕራይስ ሜከር ከሆነ ፕራይሱ እንደ ፐርፌክት ኮምፒቲቲቭ ማርኬቱ ማይወስንለት ከሆነ ከከስተመሩ ፌስ የሚያደርገው ዲማንድ ከርቭ እንደ ፐርፌክት ኮምፒቲቲቭ ሆሪዞንታል ሳይሆን it is now የምናቀውና የተለመደው ዳውንዋርድ ስሎፒንግ ዲማንድ ከርቭ ነው የሚሆነው። አሁን እዚህ ጋር ይሄንን ዲስከስ አናደርገውም፣ ግን ለጠቅላላ ዕውቀታችሁ እንድትይዙት ነው። ቪዲዮ 2 ላይ ወይም ቪዲዮ 3 ላይ የዚህ ቻፕተር ላይ የምንመለስበት ይሆናል። ስለዚህ ለማንኛውም ፕራይስ ሜከር በመሆኑ ፕራይስ ላይ እንዳሰኘው መጫወት በመቻሉ ኳንቲቲዎችንም ኤክስ አክሲስ ላይ እንዳሰኘው መቀየር ይችላል። ፕራይስ ጨምሮ ኳንቲቲ መቀነስ፣ ፕራይስ ቀንሶ ኳንቲቲ መጨመር ይችላል ይሄ ሞኖፖሊ። ስለዚህ he is facing a downward sloping demand curve face እንደሚያደርግ ማወቅ አለባችሁ ማለት ነው። and the fourth one is there is a blocked entry. አየር መንገድን የሚያክል ቢዝነስ እከፍታለሁ ብሎ እንደ ፐርፌክት ኮምፒቲቲቭ አይቀልም፣ ወተት ቤት እንደመክፈት አይደለም። ስለዚህ opening a business in this market is extremely difficult። ለመውጣትም በነገራችን ላይ ዲፊካልት ነው። ዞሮ ያሳመርንበት ወርድ ምንድነው? here we have blocked entry ነው ያለው ማለት ነው። okay, so what we have to understand is there are many characteristics of monopoly market. ብዙ characteristicsዎች አሉት። እነዚህ ግን ሜጀሮቹ አራቱ እነዚህ ናቸው ማለት ነው። okay, now let us see the sources of monopoly or the situations which causes monopoly, ወይንም ደግሞ what makes a person or an individual or an organization or a company to become a monopoly of a given product or a service. አንድ ግለሰብም ይሁን ድርጅትም ይሁን በአንድ ፕሮዳክት ወይም ሰርቪስ ላይ ሞኖፖሊ ሊያደርጉት የሚችሉ ምክንያቶች እነማን ናቸው ማለት ነው ሶርስ ኦፍ ሞኖፖሊ ማለት። ስለዚህ አንደኛው የሞኖፖሊ ሶርስ is legal restriction. Legal restriction in a sense, other than that person or other than that organization, nobody else is allowed to be engaged in that business. በህግ የታገደ ነው። ከዛ ሰው በስተቀር ወይም ከዛ ድርጅት በስተቀር ያንን አገልግሎት መስጠት አይችልም ብሎ በህግ የተቀመጠ ከሆነ፣ ሌላ ሰው መስጠት አይችልም ብሎ በህግ የተቀመጠ ከሆነ
is going to make that person or that company a monopoly of that product ማለት ነው። ለምሳሌ ኢትዮጵያ ውስጥ የቴሌኮሙኒኬሽን ሰርቪስ ከኢትዮ ቴሌኮም ውጭ መስጠት በህግ ያስቀጣል። ስለዚህ ኢትዮ ቴሌኮም ብቻ ነው በህግ የተፈቀደለት ማለት ነው። So this legal restriction made Ethio Telecom to become monopoly of Ethio Telecom service, telecommunication service in Ethiopia. So this is one source of monopoly. And the second one is ሁለተኛው ደግሞ it is a control over key raw materials. የሆነ ሰው ወይም የሆነ ድርጅት ለሆነ አውትፑት የሚያስፈልጉት ሮ ማቴሪያሎች እሱ ጋር ብቻ የሚገኙ ከሆነ ለሚመረተው ምርት ወይ የሚመረተው ምርት እሱ ብቻ ይሆናል አምራቹ ማለት ነው። Okay, if a person possesses a resource or raw material used to produce a given product and you cannot find that raw materials other than that person ከሆነ then that person will become a monopoly of that product. sometimes ይሄ በፐርሰን በካምፓኒ ደረጃ የምናወራውን ራሱ ትተን በሀገር ደረጃ ብናወራ አንድ ሀገር ለምሳሌ የነዳጅ ሀብት ካላት በቃ በተፈጥሮ የነዳጅ ሀብት ስላላት that country will become monopoly of oil አይደል? በተፈጥሮ አልማዝ ካለው አንድ ሀገር የአልማዝ ሞኖፖሊ ሊሆን ይችላል ማለት ነው። so sometimes control over key raw materials or resources will make you a monopoly of a given product. Okay. And the third one is efficiency. Efficiency in a sense that you are provided with resources in order to produce output. So with the available output, producing the maximum possible output level is called efficiency. Okay? Okay. So efficiency መረዳት ያለብን ከምን አንግል ነው? እስቲ ዝም ብላችሁ የማራቶን ሩጫን አስቡት። የማራቶን ሩጫን ብዙ ሰው ይጀምረዋል አይደል? ስለዚህ ሲሚላርሊ ብዙ ሆናችሁ አንድ ክላስ ተማሪ በሙሉ የየራሱን ተመሳሳይ የሆነ ግን የየራሱን ቢዝነስ ይክፈት። ከዛ በጊዜ ሂደት just like that of the marathon running competition እንደ ማራቶኑ ሩጫ ውድድር ብዙ ሰው ጀምሮ መጨረሻ ላይ ኤፊሽንት የሆነው እየሄደ ብቻውን ቀርቶ ሻምፒዮን ይሆናል አይደል? so similarly in the business ኤፊሽንት የሆነው ሰውዬ ኤፊሽንት የሆነው ፊርም ኤፊሽንት የሆነው በምን ምክንያት ነው? ባለው ሪሶርስ ሊያገኝ የሚገባውን ማክሲመም አውትፑት እና ማክሲመም ፕሮፊት የሚያገኝ ከሆነ በጊዜ ሂደት በአመታት ሂደት ሌሎቻችሁ እየወደቃችሁ ሄዳችሁ ያ ኤፊሽንት የሆነው ሰው will become strong and finally will become a monopoly of a given product ማለት ነው። so efficiency will make a person or an organization to become monopoly ማለት ነው። okay, will make a person monopoly. All right. And the fourth source of monopoly is patent rights. Just like that of a copyright ማለት ነው። የባለቤትነት መብት በሆነ ጉዳይ ላይ የሆነ ፈጠራ ፈጠርኩኝ እኔ if I invented something, okay, that product will be registered in my name አይደል? በእኔ ስም ይመዘገባል ያ የፈጠርኩት ፈጠራ። ከዛ ያንን ፕሮዳክት ወይም ያንን ሰርቪስ without my permission nobody can produce it or nobody can sell it. ያለኔ ፍቃድ የኔ ፈጠራ ውጤት የሆነውን ማንም ሰው ሊያመርትም ሊያባዛም አይችልም። so I am the monopoly of that product because of a patent right. ስለዚህ patent right በባለቤትነት መብት የተነሳ somebody or an organization will become a monopoly የሚለውን እንይዛለን ማለት ነው። ስለዚህ እነዚህ ብዙ የሞኖፖሊ ሶርሶች ሜጀር ተብሎ የተቀመጡ አራቱን አየን ማለት ነው። okay, now let us see monopolistically competitive markets. monopolistically competitive እዚህ ጋር ለየት ያለ ነገር ምን ታያላችሁ? ከዚህ በፊት ያየነው የሞኖፖሊም ፐርፌክት ኮምፒቲሽንም ወርዶች አሉበት right? ሞኖፖሊ ከሚለው ላይ ሞኖ አለ፣ competition የሚለው competitive market የሚል አለ። so you can guess that monopolistically competitive market በሁለቱ መሃል ያለ ይመስላል። በሞኖፖሊ እና በፐርፌክት ኮምፒቲቲቭ መካከል ያለ ይመስላል። እንዴት ነው መካከል ላይ ያለ የሚለውን understand ለማድረግ first this market model can be defined as a market organization in which there are relatively many large ብለን ነበር አቀድም በጣም ብዙ ብለናል። ግን ከዛ አንፃር ሲታይ
ከላርጅ አነስ ያለ many firms selling የሚሰጡት ደግሞ እንደ perfect competition homogeneous አይደለም እንደ monopoly unique አይደለም but here they are selling differentiated products means similar የሆኑ ግን የተለያዩ ኦኬ ለምሳሌ የሆነ እዚህ ላይ ለና የምንችለው የሬስቶራንት ቢዝነሶችን እንያቸውስ ያ ሬስቶራንት ሆቴሎች ምናምን የሞኖፖሊስቲካል ኮምፒቲሽን የሆነ ሁኔታ ነው ያለባቸው ግሮሰሪዎች ምናምን ለምሳሌ አንዱ ሬስቶራንት ያለው በየአይነት ምግብና ሌላኛው ሬስቶራንት ላይ ያለ በየአይነት ምግብ ስሙ አንድ ሊሆን ይችላል ግን they are differentiated similar ሆነው ግን exactly the same ያልሆኑ እዚህ ውስጥ ያሉ የወጥ አይነቶች እዛኛው ሬስቶራንት ካሉት ጋር ሊለያይ ይችላል ስለዚህ they are selling similar products but they are slightly differentiated የሆኑ ፕሮዳክቶችን ነው የሚሰሉት so this kind of market structure is a blend or a balance ማለት ነው of competition and monopoly የፐርፌክት ኮምፒቲሽን እና የሞኖፖሊ ማከል ላይ ያለ የማርኬት ስትራክቸር አይነት ነው ስለዚህ ካራክተሪስቲክሱ ምን አይነት ነው እዚህ ጋር እንደምትረዱት እነዚህ ሬስቶራንቶች ለምሳሌ ከሌላው የሚመሳሰል ግን ትንሽ የተለየ የራሳቸው የሆነ ምርት አላቸው ስለዚህ እንደ ሞኖፖሊው ቅድም እንዳየነው ሞኖፖሊ ትንሽ ለየት ያለ ምርት አላቸው ከሌሎቹም ጋር ደግሞ የሚያመሳስላቸው አለ ግን እንደ ሞኖፖሊው ለየት ያለ ፕሮዳክት ትንሽም ቢሆን ለየት ያለ ፕሮዳክት በመያዛቸው ፕራይስን ዲተርማይን የማድረግ አቅም ይሰጣቸዋል በቃ እነሱ ጋር ሄዳችሁ የምትበሉት ለየት ስለሚል ኳሊቲውም ካማረ ዋጋ ከሌላው የመጨመር መብቱን ይሰጣቸዋል ስለዚህ here እንደ ፐርፌክት ኮምፒቲሽን ሆሪዞንታል የሆነ ዲማንድ ከርቭ አይደለም ፌስ የሚያደርጉት so their demand curve will be similar to that of the monopoly downward sloping የሆነ monopoly demand curve ነው ፌስ የሚያደርጉት ማለት ነው so in order to see a detailed characteristics of monopolistically competitive market ዲቴሉን ደግሞ ለማየት monopolistically competitive የሆነ ማርኬት የሚሸጡት ፕሮዳክት is differentiated ነው ብሎ የመጀመሪያ ካራክተሪስቲክስ ይሰጣል it means that differentiated ማለት it is not homogeneous በጣም exactly copy and paste የሆኑ ፕሮዳክቶች ሳይሆኑ but they are similar okay exactly the same አይደሉም but they are similar which means differentiate የምናደርግባቸው ካራክተሪስቲክሶች አሏቸው ማለት ነው ለምሳሌ ሬስቶራንት ቢዝነስ ላይ ብንመጣ ሬስቶራንቶች የሞኖፖሊስቲክ ኮምፒቲቲቭ እንደ ኤግዛምፕል የሚወሰዱ ናቸው አንዱ ጋር ለምሳሌ ሬስቶራንት ጋር የሚሸጠው ምግብ ሌላ ጋርም ሊሸጥ ይችላል ግን በተለያዩ በኢንግሪዲየንቱም ይሁን ባለው የውስጥ ኮንቴንትም ይሁን በጣዕምም ይሁን ከሌላው ጋር ሊለያይ ይችላል ለምሳሌ አንዱ ጋር ገብታችሁ በየአይነት ብላችሁ የምትበሉት በየአይነትና ሌላ ሬስቶራንት ሄዳችሁ የምትበሉት በየአይነት ውስጡ ባለው አይነት እንኳን ሊለያይ ይችላል ስሙ the same ቢሆንም so we call a differentiated product የምንላቸው እንደዚህ አይነት ፕሮዳክቶችን ነው ማለት ነው ስለዚህ አንዱ ሴለር ከሌላው ሴለር ተመሳሳይ ቢሆንም ትንሽ ግን የተለየ የሚያደርገው ካራክተሪስቲክስ ያለው ፕሮዳክት ይሸጣል ማለት ነው ስለዚህ ልክ እንደ ፐርፌክት ኮምፒቲቲቭ ተመሳሳይ የሆነ ትንሽ ደግሞ ከሞኖፖሊ ይወስድና ደግሞ ትንሽ ለየት ያለ ያደርገዋል ፕሮዳክቱን ማለት ነው ሲሚላር ነው ግን የሚለያይበት ነጥብ አለው so if there is something to differentiate your product from other sellers ከሌሎቹ በተለየ የመለየት አቅም ካላችሁ የናንተን ፕሮዳክት ደግሞ ፕራይስ ላይ የመጫወት መብት ይሰጣችኋል ማለት ነው ስለዚህ ፕራይስን ዲተርማይን ያደርጋል ማለት ነው ሴለሩ እዚህ ጋር ኦኬ ፕራይሱን ኮንትሮል የማድረግ አቅም ይሰጣል ፕራይሱን ኮንትሮል አደረገ ማለት ምን ማለት ነው ፕራይስ ቀንሶ ከፈለገ ብዙ ከስተመር ማምጣት ወይ ደግሞ ፕራይስ ጨምሮ ኳንቲቲውን መቀነስ የሚሸጠውን ማድረግ ይችላል ስለዚህ እንደ ፐርፌክት ኮምፒቲቲቭ ሆሪዞንታል የሆነ ዲማንድ ከርቭ አይደለም ከባየር ሳይድ የሚመጣለት instead of that these monopolistically competitive sellers will face a downward sloping የሆነ ዲማንድ ከርቭ ነው ፌስ የሚያደርጉት ማለት ነው ያው ስለዚህ there are many sellers
relatively lesser than that of the perfect competition, but they are many in number. Okay, ሴለርም ባየርም ብዙ ነው እዚህ ያለው። ከዛ ደግሞ entry and exit. If you want to open a business in a monopolistically competitive market መግባት ይቻላል፣ relatively easy ነው። በአሰኘን ሰዓትም ደግሞ በቃኝ ቢዝነሱ ብሎ ዘግቶ መውጣት ይቻላል። ኦኬ በነገራችን ላይ እዚህ ጋር ስለ ማርኬት ብለን ስናወራ we are talking about a market of a single product. እሺ እያወራን ያለነው a market of a single product. many sellers and buyers ሲባል ስለ አንድ ፕሮዳክት ነው የምናወራው እንጂ መርካቶ ጠቅላላ ያ ሁሉ የሚሸጠውን types of products አይደለም የምናወራው። we are talking about a market for a single product. የዛ ማርኬት ስትራክቸር ምንድነው ሲባል የዛ ሲንግል ፕሮዳክት እንጂ ሙሉ ገበያውን እያየን አይደለም። we are talking about a market structure for a single product. So there is an entry and exit freedom in monopolistically competitive market, and also there is existence of non-price competition. እዚህ ጋር ከዋጋ በተጨማሪ እንደ ማስታወቂያ ያሉ እንደ አድቨርታይዝመንት ያሉ non-price competitions ያስፈልጋሉ። ምክንያቱም ምርታችን ምንም እንኳን ቢመሳሰሉም ሬስቶራንት ኤ ጋና ሬስቶራንት ቢ ጋ የሚሸጠው በየአይነት ቢመሳሰልም የሚለያይበት ኤሪያ ስላለ የናንተ ምርት ከሌላው ሴለር የተለየ መሆኑንና በጣም ስፔሻል መሆኑን ለማሳየት and in order to attract customers you have to advertise, okay, which means that you have to engage yourself in a non-price competition ውስጥ መግባት ይኖርብናል ማለት ነው። okay, so yes, in monopolistically competitive market ውስጥ there is an existence of non-price competition አለ ማለት ነው። all right, okay, now let's see the last but not the least type of market structure, which is oligopoly market structure የሚባለውን እኔ this is a market structure characterized by አንደኛ few dominant firms ነው ያሉበት፣ በቁጥር ትንሽ የሆኑ ሻጮች ናቸው ያሉት። ኦኬ ፐርፌክት ኮምፒቲሽን ላይ ላርጅ ሴለር ብለን ነበረ፣ ሞኖፖሊ ላይ አንድ ሴለር ብለን ነበረ። ከዛ ደግሞ monopolistically competitive market ላይ ደግሞ many sellers ብለን ነበር። እዚህ ጋር ስንደርስ ደግሞ ምን አለን? we said that we have few dominant firms ብለን አስቀመጥን ማለት ነው። so there are few sellers of a single የሆነ የአንድ ስለ አንድ ነገር እንደምናወራ እወቁ ማለት ነው። በነገራችን ላይ ኦሊጎፖሊ ማርኬትን የሚሆኑ ኤግዛምፕሎችን ለመናገር ያክል የነዳጅ ማደያዎች አሁን የኦሊጎፖሊ ማርኬት ስትራክቸር ኤግዛምፕል መሆን ይችላሉ። ሌላ ደግሞ የአውቶሞቢል የመኪና ፋብሪካዎች ወይም መኪና መሸጫዎች መገጣጠሚያዎች እነሱ የኦሊጎፖሊ ማርኬት ስትራክቸር ፊው ናቸው፣ ሻጮቹ ትንሽ ናቸው። ለምሳሌ ኢትዮጵያ ውስጥ አይደል ከዛ አንግል ማየት እንችላለን። የብረታ ብረትም ብሎ የሚጠቅሰዋል ሞጁሉ የብረታ ብረት አምራቾችም እንደዛው በቁጥር ትንሽ ናቸው ብዙ ሀገሮች ላይ። ስለዚህ they can be used as an example of oligopoly market ማለት ነው። and here we have entry barrier አለ። የኦሊጎፖሊ ማርኬትን እኔም ነዳጅ ማደያ ከፍቼ ገባለሁ ለማለት በጣም ከፍተኛ ብር ስለሚያስፈልግ it will be difficult to enter, so we say that there is a barrier to entry ብለን እናስቀምጣለን ማለት ነው። so here products may be homogeneous መሆን ይችላል። ለምሳሌ homogeneous ማለት exactly the same መሆንም ይችላል ነው እንደ perfect competition። ለምሳሌ ነዳጅ ማደያ ላይ የትም ብትሄዱ ናፍጣ ነው። የትኛው ማደያ ላይ ብትሄዱ you cannot find የተለያየ ናፍጣ አታገኙም። ስለዚህ እዚህ ሰዓት ላይ ኦሊጎፖሊው ምን ሆነ ማለት ነው? homogeneous product አለው። homogeneous product ያሉት ኦሊጎፖሊ ማርኬት ደግሞ we call it pure oligopoly ይባላል። if the products are differentiated ከሆነ ደግሞ ፕሮዳክቱ differentiated ከሆነ ኦኬ ለምሳሌ መኪና ፋብሪካዎች የቶዮታ መኪናና የBMW ፋብሪካ የሚወጡ መኪኖች differentiated ናቸው። similar ቢሆንም የተለያየ ኳሊቲ ያላቸው። ስለዚህ we call that oligopoly ደግሞ ምን እንለዋለን? differentiated oligopoly እንለዋለን። we have a special type of oligopoly
ሁለት ሻጭ ብቻ ያለበት ኦሊጎፖሊ ማርኬት ደግሞ አለ። እሱን ደግሞ ምን ብለን እንጠራዋለን? ዱኦፖሊ ተብሎ ይጠራል ማለት ነው። ኦኬ so now let us summarize what we have covered። ከመጀመሪያ ጀምሮ አራት አርገን ማርኬቶችን ከፋፍለናል using this characteristics እነዚህን ተጠቅመን ከፋፍለን ነበር። ስለዚህ summarize ለማድረግ ያክል first perfect competitive in terms of number of firms perfect competitive large ነው ብለናል። number of firms in monopoly competition ደግሞ many አለን ብለናል። number of firms in oligopoly few ናቸው in number and in pure monopoly we have only one seller ማለት ነው። the types of products that are being sold in perfect competitive is homogeneous or else ደግሞ identical exactly the same ናቸው። monopolistic ላይ ስንመጣ differentiated ናቸው የተለያዩ ናቸው ማለት ነው። ኦሊጎፖሊ ላይ ስንመጣ we have homogeneous መሆንም ይችላል differentiated መሆን ይችላል። monopoly ላይ ግን unique ነው you cannot find that product elsewhere ሌላ ቦታ ማግኘት አትችሉም። control over price ምንም ኮንትሮል ከሌለህ እንደ ፐርፌክት ኮምፒቲቲቭ ማርኬት ሴለር ሆነ ከከስተመሮች ፌስ የምታረገው ዲማንድ ከርቭ ሆሪዞንታል ነው የሚለውን አይተናል። ግን ኮንትሮል እስካለህ ድረስ you will be facing a downward sloping የተማርነውን ቻፕተር 2 ላይ የተማርነውን downward sloped የሆነ ዲማንድ ከርቭ ነው ፌስ የሚያረጉት እነዚህ ሶስቱ። ግን እዚህ ጋር ፐርፌክት ኮምፒቲቲቭ ላይ ስንመጣ ግን ሆሪዞንታል የሆነ ዲማንድ ከርቭ ነው ፌስ የሚያደርጉት ማለት ነው። የዲማንድ ከርቮችን ኮንሴፕት ማወቃችን በኋላ እንዴት ነው ፊርሙ ዲሲሽን የሚወስደው ምን ላይ ዲሲሽን የሚወስደው ኳንቲቲ እና ፕራይስ ላይ እንዴት ነው ዲሲሽን የሚወስደው የሚለው ጠቃሚ ሐሳብ ማለት ትርፍ ለማግኘት ከከሰረን ብዙም ላለመክሰር መዝጋት ካለበትም ካምፓኒውን መዝጋት ያለበትን ዲሲሽኖች ለመውሰድ በጣም የዲማንድ ከርቭ ኢምፖርታንት ስለሆነ በኋላ ላይ ወይም ከዚህ ቀጥሎ የሚሰሩ ቪዲዮዎች ላይ ስለሚጠቅም እዚች ጋር ስለ ዲማንድ ከርቭ ማውራው ከዛ ጋር በተያያዘ መሆኑን ወቁት እንጂ ለዚህ ቪዲዮ የሚጠቅመን አይደለም። The other thing is condition of entry in perfect competitive market. It is very easy and in monopolistic competition entering the industry is also relatively easy. Oligopoly ላይ ትንሽ እየከበደ ይመጣል። in pure monopoly ሲሆን totally blocked ነው። ኤግዛምፕል ደግሞ መውሰድ ከፈለግን ከፐርፌክት ኮምፒቲቲቭ አግሪካልቸራል ፕሮዳክቶች የድንች ገበያ ፐርፌክት ኮምፒቲቲቭ ነው። የቲማቲም ገበያ ፐርፌክት ኮምፒቲቲቭ ነው። የወተት ገበያ ፐርፌክት ኮምፒቲቲቭ ነው። የትም ቦታ ሄዳችሁ የምታገኙት ወተት ያው ወተት ነው። ሞኖፖሊስቲክ ኮምፒቲሽን ደግሞ we can have an example of የቡቲኮች ያው ጫማና ልብስ መውሰድ ይቻላል። ኦኬ ሬስቶራንቶችን ብለን ቅድም እንደወሰድነው መውሰድ ይቻላል። ኦሊጎፖሊ ላይ ደግሞ እንደ ኤግዛምፕል የብረት አብረት ፋብሪካዎች በቁጥር ትንሽ ናቸው። አውቶሞቢልም እንደዛው ነው። ሞኖፖሊ ላይ ስንመጣ ደግሞ ሎካል ዩቲሊቲስ ለምሳሌ እንደነ መብራት ኃይል እንደነ ውሃ ልማት እንደነ ቴሌኮሙኒኬሽን ያሉ ሎካል ዩቲሊቲስ የሚሰጡን most of the time ፒውር ሞኖፖሊ ኤግዛምፕል ተደርገው ይወሰዳሉ ማለት ነው። ኦኬ ሶ የዛሬውን ዲስከሽናችንን በዚህ ላይ ጨርሰናል ማለት ነው። ኦኬ this is the end of today's tutorial። የዛሬን ቱቶሪያላችንን እዚህ ላይ ጨርሰናል። እንደተመቻችሁ ተስፋ አደርጋለሁ። ከተመቻችሁ ኮሜንት ላይክ እና ሼር ማድረጋችሁን አትርሱ። በነገራችን ላይ ተማሪ እየተከታተለኝ ነው የሚለውን ስሜት የማገኘው ከስር በኮሜንት ላይ እና በላይክ ላይ ኢንተራክሽን ሲኖረን ስለሆነ በዛ ላይ እንድትሳተፉ አደራላለሁኝ። ከዛ በተረፈ if you have any question ጥያቄ ካላችሁ you can present it in the comment area ላይ መናገር ትችላላችሁ። ወይም ደግሞ በኦፊሻል የፌስቡክ ገጻችን @fortinoacademics በሚለው እንገኛለን። ካልሆነም ደግሞ በኢሜል አድራሻዬ ermiermias@gmail.com ብላችሁ መግባት ትችላላችሁ። በነገራችን ላይ ፌስቡክ ላይም ግሩፕ አለን። ያ ግሩፕ ደግሞ ኤዱኬሽን ኢን ኳራንታይን የሚል ግሩፕ ነው። ወይም በአማርኛው ደግሞ ትምህርት በቤታችን የሚል ግሩፕ አለ። እዛ ግሩፕ ላይ ሪኩዌስት እያደረጋችሁ መቀላቀል ትችላላችሁ። እዛም ሁሌ የሚለቀቁ ቪዲዮዎች እዛ ላይም ዲስከስ ስለምናደርግባቸው ማለት ነው። ኦኬ አትርሱ እሱን። ሰው በሌላ ቱቶሪያል እስከምንገናኝ ድረስ መጪው ዓመት የደስታ የስኬት ይሁንላችሁ እያልኩኝ መልካም አዲስ ዓመትን እመኛለሁ። So until we meet again, see you. Bye bye.